ከዛ ያው በአንዴ ሶስቱን ምናምን አብሮኛ ሲመፈጸም ጀመሩ ማለት ነው ሁሉም ነገር ሙሉ ነው እኔጋ ገንዘብ እጥረት አልነበረኝም ጥሩ ነበረ ይኖርኩበት ሁኔታ ያው አብዛኛውን ጊዜ ደካማንዶች ያንን መድኒት ሲጠቀሙ የተሻለ ይሆናሉ ግን ብዙም ለውጥ የለም እሱ ጋር እሱ ስሜቱ የቀዘቀዘው ነው ሲሆን የኔ ስሜት ከፍተኛ ስለነበረ ነው ልዩነቱ እሱ ጋር ነው በቃ እስኪሰክሩ ድረስ እንዲጠጡ አደረኳቸው ከዛ ላፕቶፔ ላይ ፖርኖ ቪዲዮ ነበረ ወይ ደግሞ የኦሲፍ ቪዲዮ ነበረ ከዛ እሱን ከቲቪ ጋር አገናኝቼ ከፈትኮላቸው ማለት ነው ሶስት ሰዎች ናቸው አንድ ሴት ሁለት እንደሆነው ነው ማለት ነው የምትፈልጊውን ነገሪም የምትፈልጊውን አደርጋለሁ አለ የምፈልገው በቃ ማታ ማታ እኔ የምፈልግባቸው ቀናቶች ላይ ነግርሃለው ጓደኞችን ይዘት መጣና አብረን ከሁሉም ጋር ሲብ እንፈጽማለን እኔ የምፈልገው ያ ነው የሚያስደስተኝ አልኩት አሁን ባዶነት እየተሰማኝ ጸጸት ነው ያለው ልብ ውስጥ ነው ያ ነው እየተሰማኝ ያለው እሺ ስሜ መቅደስ አበራ ይባላል ዋና የመጣውበት የእኔ ታሪክ ከባለቤቴ ጋር በነበረኝ ግንኙነት አሁን በእርግጥ አብረን አደለንም ግን ከጓደኞቹ ጋር የመጣ ጓደኞቹን ይዞ እየመጣ አብሮኝ እንዲያድሩ እንዲያደርግ ጠይቀው ነበረ ምናምና ዋናው መለያ ምክንያታችንም ያ ነው ያው አብረን ስናድርም ዝም ብሎ አብሮ ማደር ሳይሆን ለወሲባዊ ስሜት ነበረ የምንፈልጋቸው በዛ ምክንያት ነበረ ከእሱ ጋር የነበረን ነገር የተቋረጠው እና ይህንን አድርግ የነበረበት ምክንያት ያው የተወለድኩት ፍላገር ነበረ ከዛም ግን ቤተሰቦቼ በሞት ስላጠዋቸው ወደ ኦርፋኔጅ እንድገባ ተገደድኩኝ የኦርፋኔጅ ህይወት የታወቀ ነው የተወሰነ ያክል ትምህርት ይኖረዋል ከዛ ውጭ ብዙም የተለየ ነገር የለውም ግን ከዛ 18 ዓመት ሲሞላ መውጣት ግዴታ ነው ከኦርፋኔጅ ወጣሁኝ ኦርፋኔጅ ማለት ያው የህፃናት ማሳደጊያ ነው ወላጅ አጡ ህጻናትን ወይ ከጎዳና ተነስተው ወይ ደግሞ የአካባቢው ህብረተሰብ ያመነበት ሰው ወስዶ ወደዛ ያስገባል እስከ 18 ዓመታቸው ድረስ በምግብም በአልባሳትም በሁሉም ነገር ችለው ያሳድጋሉ ማለት ነው ያው ከዛ በኋላ ከዛ ከወጣ በኋላ የተነገረኝ ነገር ደላላ ማናገር እንደምችል ምናምን ነው ስራ ለማግኘት ለዛ ስራ ለማግኘት ወደ ደላላ ሄድኩኝ አጋጣሚ እየገጠመኝ ደላላ ምንድነው የሚባለ ሴት መሸጥ እንደማለት ነው ከሴቶችን ከወንዶች ጋር የሚያገናኝ ደላላ ነው እኔ በሳቱ ያው ኦርፋኔጅ ውስጥም ስላደኩኝ ድንግል ነበርኩ ከወንድም ጋር ተገናኝ ይቻል አቅም ሲጀምር ከዛ ከውጭ ሀገር ዜጎች ጋር አገናኝኝ መጀመሪያ ላይ ተነገርኝ ያው ሰራተኛ ሁኝ እንደምገባ ነበረ እና የቤት ስራዎችን ምናምን እንድሰራ ነው ወደዛ ቤት የገባውት እነዚህ ሰዎች ያው ፈረንሳውያን ናቸው ስድስት ናቸው ወደዛ ከገባው በኋላ ለመጀመሪያ ጊዜ ላይ ው አንድ ሳምንት ያክል መሰለኝ ምንም እንትን አይደለም የቤት ስራ ብቻ ነበር የሚሰራው ምንም ነገር አልፈጠርም ነበር አንደኛው ቀን ላይ ያው ስድስት ናቸው ብያቸዋለው አምስቱ ወጥተው አንደኛው በቀረበት ጊዜ እሱ ለወሲብ እንደሚፈልገኝ ነገረኝ ከቤት መውጣት አልችልም እቃ ምንም አልገዛም ያው ቤት ውስጥ ብቻ ነው የምቀመጠው ከዛ ምንም አማራጭ እንደሌለኝ ስሎ ያሰብኩት ያው ለነፍሴም ነበር የፈሮት ተስማማው ከሱ ጋር ከሱ ጋር መስማማትን ሲያቅ ለሌሎቹን ፍቃደኛ ወንኩ መሰለው መሰለኝ እነሱም መፈለጋቸውን አሳዩ መጀመሪያ ላይ አልተስማማውም ነበረ ማለት የምሞት ያክል ነበር የተሰማኝ ከዛ ካለፈ በኋላ መጀመሪያ አካባቢ ላይ የሆነ አንድ ሶስት ወር ምናምን ያክል እየተቀያየሩ ምናምን ነበረ ማለት አንዱ ስጨርስ አንዱ እየሄደ ምናምን አብሮ ግንኙነት ይፈጽሙ ነበረ ከዛ ግን እየቆየ ሲሄድ ይሄ እርስ በእርስ ተጠባብቀው መምጣቱን ምናምን ምናምን ነገር ከብዷቸው ነው መሰለኝ ከዛ ያው ባንዴ ሶስቱን ምናምን አብሮኛ ሲመፈጸም ጀመሩ ማለት ነው አብሮ ማለት ያው አንድ ሰው ብዙ ጊዜ ከአንድ ሰው ጋር ነው ወስብ የሚፈጽመው በተለመደው ማለት ነው አብረው ማለት ሶስቱም በአንዴ ረፍት ሳይኖረው መሀል ላይ በአንዴ ማለት ነው ሶስቱም አንድ ላይ ወሲብ ይፈጽማሉ ያው በተለያዩ አቅጣጫዎች ነው የሚባለው በእንግሊዝኛው በተለያየ ፖዚሽን ማለት ነው ሴክስ ያደርጉ ነበረ ከኒጋ ያንን ነበር የሚያደርጉት ሶስቱ በአንዴ ማለት በእርግጥ ድራግ ይጠቀሙ ነበር እነሱ ድራግ ይጠቀማሉ ግን ያው ድራግ በማይጠቀሙበትም ቀን ለነሱ ኖርማል ሆኖላቸው ነበር ኦሬዲ አዳፕት ስላደረጉት እነሱም ድራግ ተጠቀሙም አልተጠቀሙም ያደርጋሉ ግን ብዙ ጊዜ ድራግ ይጠቀማሉ እነሱ ድራግ አዲክትድ ነበሩ እነሱ አይተፋፈሩም እንዲያውም በጣም ደስተኛ ይሆናሉ በጣም እርካታ ይሰማቸዋል አብሮም ሲሆኑ ምክንያቱም መሀል ላይ መጠበቅ ምናምን አያስፈልጋቸውም መጀመሪያ ላይ ጠብቀው ነበር የሚጋቡት ግን ከዛ በኋላ አያስፈልጋቸውም አለመጠበቃቸው ለእነሱ ራሱ አንድ ሳትስፋክሽን ነበረ ለዛ ለነሱ ያስደስታቸዋል ምንም አይተፋፈሩም ነበር ወደ መጀመሪያ አካባቢ ላይ ትንሽ ነበር መጀመሪያ ላይ ማለት ነው ወይ መጀመሪያው ልጅ አለ ከዛ ሁሉም ሲሞክሩ ምናምን አልተስማማውም ነበረ ያኔ ብቻ አንድ ሳምንት ወይ ሶስት ቀን እንደዚህ ያክል ነበረ ከዛ ውጭ ግን አልነበረ ምን ራሴ ፍቃደኛ ነበርኩኝ መጀመሪያ ላይ ምንም ምንም አማራጭ እንደሌለኝ ነበር ያሰብኩት አማራጭ እንደሌለኝ ማለት መውጣት ካልቻልኩኝ የተመሄድ ካልቻልኩኝ እነሱ የሚሉኝን አድርጌ መኖር ነው ያለብኝ ምክንያቱም ራሴን ህይወቴ ማቆየት ስላለብኝ ማለት ነው ከዛ በኋላ ግን እኔ ራሴ አዲግ ተላመድኩት ያንን ነገር ማለት ለእኔም የሆነ እርካታ ይሰጠኝ ጀመረ እያለመድኩት ስመጣ ለዛ ነበረ በቃ እንደ ኖርማል መቀጠል የጀመርኩት የሆነ ሰዓት ላይ ያው የሆኑ ሰዓቶች ላይ በተለይ ነፃነት ከተሰጠኝ በኋላ ወደ ውጭ መውጣት ከጀመርኩኝ በኋላ እኔ ራሴ ፈልግ ይሄዳለሁ ማለት መጥራት ራሱ አይጠበቅባቸውን ሰዓት ይናቃለሁ ይሄዳለሁ ያው ተገነጄ ሰው ፈልግ ይጃለሁ ማለት ነው በዛ ሰዓት አዳብት ማድረጉ ብቻ ሳይሆን እነሱም በገንዘብ ፋይናንሻሊ በደንብ ይረዱኝ ስለነበረ ለምሰራው ነገር ጥሩ ክፍያ ማገኝም ስለመሰለኝ በቃ ልክ ነው ብዬን ያሰብኩት ኑሮም ልክ ነው ገንዘቡንም ማግኝቼበት ልክ ነው ስለዚህ በቃ ስራ ማለት ይሄ ነው ለእኔ ያነበረ ስራ ማለት ማለት ነው ከዛ ከነሱ ጋር መኖር ጀመር እስከዛ ጊዜ ድረስ ለረጅም ወራት ከቤት አልወጣም መውጣት አይፈቀድልኝም ነበር ከዛ ከሀሳባቸው ጋር መስማማት አዳፕት እንዳረግኩት ሲያዩ ነገሩን እንዳለመድኩት ሲያዩ በቃ ነፃነት ተሰጠኝ መውጣት ጀመርኩ በተሰጠኝ ገንዘብ ቤት መኪና ምናምን መግዛት ጀመርኩኝ የሚሰጠኝ ገንዘብ በቂ ነበር በጣም ከበቂ በላይ ነበር እኔም ፋይናንሻል ይችሎ ማለት ቤት ገዝቻ አለው መኪና አለኝ ሁሉም ነገር ሙሉ ነው ኔጋ ገንዘብ እጥረት አልነበረኝም ጥሩ ነበረ ይኖርኩበት ሁኔታ ከዛ ያው ጊዜ ሄደ እነሱም ለስራ ነበር ወደዚህ የመጡት ወደ ሀገራቸው መመለስ ነበረባቸው ወደ ሀገራቸው ሊመለሱ ሲሉ ከሌላ ደንበኛ ጋር እናገናኞች እንዲ ብለው አማራጭ ሰጡኛው አብረን ስንኑር ተስማምተን ስለነበረ ይኑር ነው ይሄ በጣም ቅርርቡ ምናምንም ስለነበረ ጥሩ ነበር የነበርንበት እና ግን እኔ አልፈለግኩም በጊዜው የለምድኳቸው እነሱን ነው ከዛ በኋላ ደግሞ ለራሴ ረፍት መስጠት ፈልጌ ነበር ትንሽ ከራሴ ጋር ጊዜ ማሳለፍ ፈለግኩኝ ማለት ማንም ሰው በሌለበት ማለት ነው ትንሽ የብቻ ጊዜ የሚባላል አይደል ለራስ ጊዜ እሱን ጊዜ ፈለግኩት ምንም ሌላ ነገር አስቤ ሲሆን ስ ዝም ብሎ ጊዜ መስጠት ለራስ እሱም ብቻ ነበር ያሰብኩት ለዛ አልፈለግኩም ነበር በሰቱ ብፈልግ ያው ሌላ ቦታ አገኛለሁ ብዬ ስላሰብኩኝም አልፈለግኩም ነበር አልፈልግም ያልኳቸው ለነሱ ከዛ ያው ከነሱ ጋር አልተስማሙም እነሱም ወደ ሀገራቸው ሄዱ እኔ ፋይናንሻሊ ስቴብል ነበርኩኝ ጥሩ የገንዘብ አቅም አለኝ ቤት አለኝ መኪና አለኝ ከራ ሲያልፎ ሌሎችን ማስተዳደር የምችልበት የገንዘብ አቅም ነበረኝ ከዛ ያው እነሱ ሲሄዱ ሌላ ሶሻል ላይፍ ይኖራል ማለት ነው ሶሻል ላይፍ የሚባለውን ነገር እንደ ያወቅኩት ያኔ ነው ከዛ ግንኙነቶችን ጀመርኩኝ ከሰዎች ጋር አማራት ጀመርኩ ምናምን በዚህ አጋጣሚ ባለቤት የሆነውን መክበብን አገኘት ማለት ነው ያው ከእሱ ጋር የተገናኝንበት አጋጣሚው አሁን ባልኩክ ነው ይሄ ለወጥቼ ዝም በገንዘቡ መኖር አልፈለግኩም ስራ ምናምን መጀመር ፈልግ ነበረ በዛ አጋጣሚ ትንሽ ስዟዟር ነው ያገኙት ከዛ ከእሱ ጋር የፍቅር ግንኙነት ጀመርን በዛ ላ በቃም ወደ ትዳር ገባን ማለት ነው አሁኔ ብዙ ቢሆንም እሱ አልፈለገም ነበረ ማለት ምንም ነገር ከጋብቻ በፊት ምንም ነገር እንዲኖር አልፈለግም ያው እኔም ብዬ ዝም ብዬ ነበረ ከዛ ግን ወደ ትዳር ከገባም በኋላ እኔ የለመድኩት ሴክሽል ላይፍ ሌላ ነው ያገኘት ሌላ ነው እና በነበረው ነገር እኔ ደስተኛ አልነበርኩኝም ከሱ ጋር በነበረኝ ነገር ያኔ ማለት ነው ምክንያቱም እዚህ ጋ ከስድስት ወንድ ጋ ሴክል ኢንተርኮርስ አድርግ ከነበረ ከሱ ጋር ብቻ ሲሆን ምንም ደስታ አይሰጥም ነበር ያው አንደኛ ከነሱ ጋር ከሰዓታት ያክል ነው የማደርገው እነዚህ ነገሮች እሱ ጋር ያው አንድ ሰው ነው ብዙም አይቆይም እንዲያውም አልቆይ ሲለን የሆነ ሰዓት ላይ መድኒት ይሄ ስሜት ቀስቃሽ የሚባሉ መድኒቶች ምናምን ለመስጠት ሞክሬ ነበረ እነሱን ከምግብ ጋር ጋር እየቀላቀልኩ ሰጥቸው ነበረ ግን ብዙም ልዩነት አልነበሩም ስቲ ለእኔ ደስተኛ ልሆን አልቻልኩም በነበረን ነገር ማለት ነው እሱ በሚያሳየው ነገር እኔ ደካማ መስሎኝ ነበር የአብዛኛውን ጊዜ ደካማወንዶችም ያንን መድኒት ሲጠቀሙ የተሻለ ይሆናሉ ግን ብዙም ለውጥ የለም እሱ ጋር እዛ ጋር የለመድኩት ላይፍ ስለነበረ እሱ ስሜቱ የቀዘቀዘው ነው ሳይሆን የኔ ስሜት ከፍተኛ ስለነበረ ነው ልዩነቱ እሱ ጋር ነው ያው እኩል ደስተኛ ለመሆን ያንተም የእሱም እኩል መሆን አለበት ግን የእኔ ከፍ ያለ ነው እኔ የለመድኩት ሌላ ነው እሱ ደግሞ ኖርማሉ የለመደው እኔ ያኛው ያኛው ነው ትክክል መስሎ የሚታየኝ ይሄኛው እዚህ ጋር ያለው ልክ አይደለም በቃ እኔ ደግሞ ልክ ነበርኩኝ በቃ ትክክለኛው ላይፍ ነው ያንን ህይወት እያኖረኝ ካልሆነ ደግሞ እሱ ልክ አይደለም ለዛ ከፈለገ መቅረት ይችላል አይነት ሀሳብ ላይ መድረስ ጀመርኩ እሱ ግን ያው በጣም ይወደኝ ነበር በጣም ለማስደሰትም ሞክሯል በተቻለ አቅም በእርግጥ ያን ያክል ቅሬታ እንደነበረኝ ብዙም አያቅም ነበር ከዛ ነው ብዙ ነገሮች እየተቀያየሩ የመጡት እና ጓደኛው ከሀገር ቤት የሆነ ሰዓት ላይ ለስራ ነው ለስብሰባ ነገር ወደዚህ መጣና ከዛ እኛ ቤት የተወሰነ ጊዜ ያረፈ ከዛ የዛ ሰዓት ነው የሆነ ሀሳብ የመጣልኝ እኔ ለምን የለመድኩትን ነገር እዚህ ጋር ለማምጣት አልሞክርም አልኩኝ ያው ጓደኛው ካለ ከጓደኛውም ጋር ከሱም ጋር መተኛ ትችላለው ለዛ አንድ ቀን እራት አቅርበን ምናምን ሲመጡ ከውጭ ሲመጡ ትንሽ የተገላለጠ ልብስ ለበስኩኝ የተስተካከለ ምለውን ልብስ ለበስኩኝ የሚያምር ልብስ ከዛ እራት አዘጋጀው እና መጠጥ ነበረ ያዘጋጁት መጠጥ በደንብ ከዛ መጠጦቹ ላይ ይሄ ስሜት አነቃቂ የሚባሉትን ማድርግ ያለው ምናምን በቃ እስኪሰክሩ ድረስ እንዲጠጡ አደረኳቸው ከዛ ከሰከሩ በኋላ መድኒቱም ስላለ ምናምን ትንሽ ስካሩም የስሜት መነቃቃቱም አለ ከዛ ላፕቶፕ ላይ ፖርኖ ቪዲዮ ነበረ ወይ ደግሞ የኦሲፍ ቪዲዮ ነበረ ከዛ እሱን ከቲቪ ጋር አገናኝቼ ከፈትኮላቸው ማለት ነው ሶስት ሰዎች ናቸው አንድ ሴት ሁለት ወንዶ ማለት ነው ቪዲዮ ላይ ያለው መጀመሪያ ላይ ኖርማል ሆኖ ነው ቪዲዮ የሚጀምረው እነሱም ኖርማል ሆነው እያዩ ነበር ከዛ ያው ቪዲዮ እንደሚሆነው ለመሆን መሞከር ጀመሩ ማለት ነው ከዛ ያው ከሁለቱም ጋር አደርኩኝ ነጋ ከነሱ ጋር ሁሉም ነገር ነበር ብዙ ብዙ ነገር ነው የነበረው ከነሱ ጋር ኢቭን አንዳንዴ ድራግ የምጠቀም ነበር እኔ ከነሱ ጋር እያለው ግን ያን ያክል አይደለም ድራግ የምጠቀሙ ተጠቃሚ አይደለውም ግን ከእነሱ ጋር የተወሰነ ጊዜ አንዳንዴ እነሱ ሲሰጡኝ እንቢ ነበር ጠቀም ነበር ሌሎች በጣም ብዙ ልምዶች አሉ ተለይ ይሄ ነገር ላይ ማናደርጋቸው ነገሮች የሉ ለማሰብ የሚከብዱ ብዙ ነገሮች አሉ ብዙ ነገሮችን አድርገናል ብዙ ማለት ነው ወደ ትዳሬ ለማምጣት የሞከርኩት እሱ ነው አትሊስት እሱ ማድረግ ካልቻለ እኔ ደስታውን ደስታው ደስታውን መፍጠር የምችል ከሆነ ለምን አላመጣም በሚለው ማለት ነው ሰው ምን ይለኛል የምትለው ልክ አይደለም ስታስብ ነው እኔ ደግሞ ይኖርኩበት ነው ያው እንዳልኩ ነው ኦርፋኔጅ ውስጥ ከኖርክ ምንም አታውቅም ሴቶች ከሴቶች ከወንዶች ከወንዶች ጋር ነው ስለዚህ ማንንም አታቀም ምንም አታገኝም ምንም ዲቴል የሆነ ትምህርት አይሰጥህም ለዛ ለእኔ ልክ የሆነው ያ ነው መሳፍር ነገርም አልመሰለኝም ነበር በሰዓቱ ልክ እንደሆንኩ ነበር ማቀ ከዛ በነጋታው ያው ጠዋት ላይ እሱን ሸኛ ነው ጓደኝ እየሆን ትዚ በለው ትዛይ በለው ብዙም አናቀም ሁለታችንም ግን ባለቤቴ ሎንም ነገር ያስታውስ ነበርና በጣም አፍሮ ነበረ ምንም አላለኝም የዛን ቀን አንድ ሳምንት ሁለት ሳምንት ያክል ያው ብናገራት ጸቢ ነስተል ጥላይ ትሄዳለሽ ምናምንም አለ እዛ ላይ ማፈሩም አለ እሱ አፍሮበታል በጣም ዝም አለ እንደምንም ከዛ ከአንድ ከሁለት ሳምንት በኋላ አልቻለም ተናገረሉንም ነገር ሌት እንደዚህ ታደርግ ያለሽ ምናምን ነገር አለኝ እኔ ያው እስከዛ ሳድረስ እኔ ልክ ነኝ ሁሉም ነገር ልክ ነው ለእኔ ከዛ እንዲያውም እኮ ልክ ያለ እንኳ አይነት ጸብ ተነሳ መጀመሪያ ማስብ ነበር አውቂው ነበር እንደዛ አይነት ፀብ እንደሚነሳ ምናምን የሆነ ጊዜ የመጠበቅ ያክል ነው እየጠበቅኩት የነበረው እስኪናገር ድረስ ማለት ነው እና እኔ ከአንተ ጋር ደስተኛ አልነበርኩም ለዛ ደስታ ማግኘት የምችለው በዚህ ነው በቃ ደስታ ማገኘው በዚህ ስለሆነ አደረግኩት እና ምንድነው ስህተቱ ካልፈለግ መሄድ ትችላለን መለየት እንችላለን መፋታት እንችላለን አልኩት ያኔ የተፈጠረው ከዛ በኋላ ከዛ እሱ በእርግጥ ይወደኛልም ግን ያው የተወሰነ ያክል ፋይናንሻሊ ምረዳው ስለነበረ መለየቱን አልፈለገውም ከኔ ጋር መጀመሪያ ተናዶ የነበረው ከዛ መለመን ምናምን ነገር ጀመረ ከዛ በቃ እኔ የሆነ እኔ ደስታዬን ብቻ ነው እያሰብኩኝ የነበረው በሰቱ አልፈልግም አልኩኝ በቃ መለየት ትፈልጋሉ አልኩኝ ተለያየን ማለት ነው ወደ ፍቺ ሄድን ግን ከዛ በፊት መሀል ላይ ግን እሱ ከእኔ ጋር ለመስማማት ብዙ ነገሮችን ጥሯል እንዲሁም የሆነ ሰዓት ላይ በቃ የምትፈልጊውን ነገር በሙሉ ላደርግልሽ አለ ዛ የምፈልገውን ማድረግ ይከብድሃል ምናምን ስለው አይ የምትፈልጊውን ነገሪም የምትፈልጊውን አደርጋለሁ አለ የምፈልገው በቃ ማታ ማታ እኔ የምፈልግባቸው ቀናቶች ላይ ነግርሃለው ጓደኞችን ይዘት መጣና አብረን ከሁሉም ጋር ወሲብ እንፈጽማለን እኔ የምፈልገው ያ ነው የሚያስደስተኝ አልኩት በሰዓቱ መለየቱንም ምንንም ስላልፈለገ የተወሰነ ጊዜ ተስማማ እኔ እንዳልኩት ጓደኞቹን ምናምን ይዞ እየመጣ እንደፈለግኩኝ ማድረግ ጀመርኩኝ ከዛ ግን ከሆነ ጊዜ በኋላ ሰፈር ውስጥ ያው ይህ ወሬው ምናምን ምናምን ተጀመረ ማለት ነው ዛ ከቤት መውጣት እስከማይችል ድረስ ተወራ ማፈር ጀምረ በጣም ማፈረ በራሱ ተሸማቀ እሱናኔ እኔ ብዙም እንትን አንለም ነበር ግን ጓደኞቹን ያው አብዛኛውን ጊዜ እናስጠቅማለን ከለመዱት ውጭ ማለት ነው ማለት የለመዱት ምል ተደጋጋሚ የሚመጡት ያው ከሆነ ሰዓት በኋላ ማወቃቸው አይቀርም እንደሚፈጠር ግን አዳዲስ የሚመጡትን ግን የመጀመሪያ ቀላ ያው ቢ እንዳይሉ ምናምንም አልኮልም ድራግም ልንሰጣቸው እንችላለን እኔ ነገር ሰጥቻቸው ነው እነሱ በማያውቁበት ሁኔታ ነው የሚፈልገውን ነገር ማደርገው ምክንያቱም እንቢ እንዲሉም አልፈልግም እንዲሄዱም አልፈልግም እኔ ስለምፈልግ ነገር ማለት ነው ለዛ በቃ በጣም ብዙ ሞከረ ከእነሱም ጋር የተወሰነ ያክል ቆየን ያው ሰፈር ውስጥ ወሬው ምናምን ሲነሳ ያው ያልተለመደ ያልታወቀ ባህል ነው ምናምን ሚስት ቤት ውስጥ ብዙ እንድጠርታ ከባሎጪ ምናምን አብረ ምናምን ይከብዳል ያወሬ እሱ ጋር ማስወቀስ ጀመረ ምናምን ነገር በቃ እሱም ከቤት መውጣቱ ላከበደው እዛ መጨረሻ ላይ በቃ እሱን ከበደው እንፋት አለኝ እሱም ተስማማ በፍቹ እና ወደ ፍቹ ሄደን ከዛ ተፋተን ራሱ ለተወሰነ ጊዜ እኔ ስህተት እንደሆነ አላወቁት ነበር ማለት በቃ ልክ ነኝ እሱን ያልፈለገው እሱን ያልቻለበት እሱን አቅም ያጣው ሰው እኔ ልክ አልኩኝ ከዛ ግን እሱ ሱሴድ ብቸኝነቱ መጣ ይሄ ባዶነት ይሰማሃል ቤት ማታ ስትገባ ይሁን ሰው ይኖራል ግን አሁን ማንም የለን ብቸኝነቱ ምናምን ይመጣል ከዛ አንዳንድ ነገሮችን የሆነ ማሰብ ጀመርኩኝ እኔ ልክ ያሉንቁት እንዲህን ነገር ምናም ብዬ እስኪ ሰዎችን ላማክር ምናም በሚለው ተነሳና ያው አንድ ሰው አማከርኩ ምናም ነገር ከዛ ወደ ጸበል እስኪ ወደ ቤተክርስቲያን ሄጂ ምናም ተባልኩኝ ከዛ ወደ ቤተክርስቲያን ሄድኩኝ ጸበል ምናምን ተጀመረ ከጸበሉ በኋላ ያው ብዙ ነገሮችን ማሰብ ጀመርኩኝ ለካ እሱ አደለም የተሳሳተው እኔ የተሳሳትኩት ማለት እሱ ልክ ነበረ ከእኔ ውጭ ከማንም ቃር ሄዶ አያቅም ውጪ ከሱ ውጭ ይከብዳል ላገኘው ሞከርኩኝ ግን አልቻልኩም ከዛ በኋላ በጣም ከብዱኛል አሁን ብቻ እኔ በርከት ተሻሽያለሁ ግን አሁን ባዶነት እየተሰማኝ ጸጸት ነው ያለው ልብ ውስጥ ነው ያ ነው እየተሰማኝ ያለው ስገባ ብዙ ነገሮች ተቀያየሩ ማለት ልክ የሆነውን አወቅኩ ስህተቱንም አወቅኩኝ ከዛ ፀበሉም አምነህበት ሲሆን ትድን አለ ፀበሉም አድኖኛል በቃ አሁን ደና ነኝ በጣም ከጸበሉም ከምን በኋላ ፀሎት አለ ምን አለ ደና ነኝ ኣው ሙክር ግን ሀፍረቱም ይሁን ምንም ይሁን አላቅም? ከተማ ውስጥም ያለ ይመስለኝም ሲጀምር በጣም ፈልግ ለማግኘት ሞክር ግን አልቸልኩ እምባ ዱንኛ እንዴት አይነት በዛ ላይ ስህተትክ ሲገባክ ሁሉም ነገር ይታያል ሌላ ነገር አደለም ግን ይቅርታ በጠይቀው በጣም የምፈልገው ያን ይቻላል ቅርታውን ብቻ የምፈልገው ከዛ በኋላ አትሊስት ያ ይቅርታ ለእኔ አዲስ የህይወት ብር ይከፍትልኛል አሁን ግን ጨልም ያለ ነገር ውስጥ አንደኛ እዛ ህይወት ውስጥ መግባት አልፈልግም ነበር ምል ልክ ነው ብዬ የኖርኩት ረጅም አመት ልክ ነው ብዬ የኖርኩበት ህይወት ልክ አደለም ከሆነ ሰዓት በኋላ ስትነቃ ልክ አደለም ያ ያማል ሀጢአቱ እንኳን እንደው በንሳም ቢሆን መጻው ልል ይችላለሁ ግን እሱ ጋር ያለው ጸጸት እሱን ስህተት ውስጥ አስገብችው ከኔህ ስህተት በላይ እሱን የተሳሳተ ነገር ውስጥ አስገብቸዋለው እዛ ላይ እሱን አዋርጇዋለው እሱን ነው እየከሰስኩ የነበረው እኔ ባጠፈውት ነገር ልክ አደለህም ብያለው ልክ ያልሆነ ነገር እንዲያደርግም አድርጌዋለ ያ ነገር በጣም ያማል ይከብዳል። ማስተላለፍ የምፈልገው አንደኛ ይሄ የእኛ ባህልም አደለም እኛ የምንኖርበት ህይወት አደለም እኛ ሀገራችን ውስጥ ሃይማኖተኛ ነ በእርግጣው ሰዎች ሳያውቁ በስህተት ምናምን ይገባሉ እንደዚህ አይነት ነገር ውስጥ ግን የሆነ ሰዓት ላይ ራስህን ማየት ካልጀመር በስተቀር በተለይ ገንዘብ ሰቦክ ብቻ ከሆነ የምትገበው ያ ከባድ ነው ሙሉ ህይወት ነው የሚያበላሸው ገንዘብ ጊዜያዊ ነው ጠፊ ነው ለጠፊ ገንዘብ ብዬ ነው ወደዛ ነገር የገቦት መጀመሪያ ላይ ከዛ በእርግጥ ለምጆ ነበረ ግን ስትለምደው አንድን ነገር ከዛ ውጭ ያለው ነገር ምንድን ነው ብለ ማሰብ ከአንተ ውጭ የሚኖሩ ሰዎች እንዴት ነው የሚኖሩት ብለ ብታሰብ ብጠይቅ በተለይ በጣም የጎዳኛኔ ሶሻ ብላለ መሆኔ ነው ከሶሻል ነገሩ ጋር የነበረኝ ግንኙነት ነው ከህብረተሰቡ ጋር ግንኙነት ቢኖረኝ አትሊስት አቃለሁ አንዳንድ ነገር ሆን ልክ እንዳሉምኩኝ ይገባኝ ነበረ ወደ እምነት ወደ ሃይማኖቴም በደንብ ጠንከር ብል ኖሮ ትንሽ የተሻለ ብዙ ነገር አቅ ነበረ ስተት የሆነው ምን እንደሆነ አቅ ነበረ ይሄ ከሞላ ጎዳል ወደ ግብረሰዱምም ሊሄድ ይችላል ይሄውን በትክክለኛው በሃይማኖት ከሄደን ማለት ነው ለዛ አሁን ግብረሰዱም እንደሆነም አላቅም ነበር ያ ቤተክርስቲያን እጂ ንሳ ገብቼ ምናምን እስከምልበት ሰዓት ድረስ ማለት ነው ከዛ በኋላ በቃ ነገሮችን ሳቅ ነው እንትን ያልኩትና አትሊስት ወደ ወይ ወዳሰባችሁበት እምነት ተቋም ሂዱ ጠይቁ እንደዚህ እንደዚህ ነገር አደርጋለሁ ስተት ነው እንዲ ብላችሁ ጠይቁ ልክም ብትሆኑ በቃ ልክ ላትሆኑ ስለምትችሉ ከሆነ ሰዓት በኋላ መጠየቅ ጥሩ ነው አንዳንዴ ሄዶ መማር ጥሩ ነው ክርስቲያኑም መጽሐፍ ቅዱስ ቢያነብ ሙስሊሙም ቁራም ቢያነብ ያው ብዙ ነገር እዛ ላይ ማንበብ እንችላለን ማወቅ እንችላለን እንደዛ ቢደረግ ጥሩ ነው ብዬ ያስባለሁ ያንን ነው ልል የምችለው አሁን እኔ ራሴ ግራ ስለገባኝ ሆን ያን ያክል ምን እንደምል አላቀ ብቻ ጠንክሩ ራሶቹን ለማወቅ ሞክሩ ያንን ነው ማለት ምንችላል thank <laughs> you